አክስትየውና እናትየው ከሁለቱ ማን ነው በጣም የሚጋረፈው? ባፍታ አክስትሽ ነች? አሳት ምርሽ? እሺ እናትሽ እንዴት ነው? ምንም ስታጠፊ ምንም ብዙ ማጨክን? አረ ትማታለች። ትማታለች? አዎ። በምን? በቀበቶ ነው። አዎ። አላት ቀበቶ? አና ላንቺ ብላ ገዝታ ነው ወይስ የፋዘርን ነው? የአባትሽን? አረ አባቴን ነው። የአባትሽን ላጣ አርጋ። በጣም ግን የተመታሽው አንድ ቀን ምን አርገሽ ነበረ? እንደውም አክስትሽ ነች ያባበለችሽ የዛ ቀን ትዝ ይልሻል? እኮ የዛን ቀን ምን አድርገሽ ነው የጨመረችልሽ አክስትሽ? ዝም አልልም ስላ እያለቀሽ ማለት ነው እኮ። ኦርኬስትራውን ጀመርሽውና በቃ አርሞኒካ አንድ ሰዓት ሙሉ ማለት ነው አጠነጠንሽው። እምቢ ስትይ ትንሽ ቦነስ ተሰጠሽ ማለት ነው። ጨመረችልሽ። ግን ልጅ መገረፍ አለበት የለበትም? አለበት። መቼ መቼ ሲያስቸግር?